እንዴት ናችሁ የቻናሌ ቤተሰቦች? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ የምናየው የመኪናችን መሪ አጠቃቀም ላይ ያተኮረ ቪዲዮ ይዤላችሁ መጥቻለሁ። በእርግጠኝነት ትወዱታላችሁ። በዚህ ቪዲዮ ብቻ መሪ አጠቃቀማችሁን ማስተካከል ትችላላችሁ ማለት ነው። አብራችሁን ቆዩ። በመጀመሪያ ወደፊት ካለው መኪና ጋር ተጠግተን ስፖኪዋችን የግንባር መስታወቱ ላይ እስኪደርስ ድረስ እንጠጋለን። በመቀጠል ወደ ቀኝ መሪውን ሙሉ በሙሉ እንጠመልላለን። የኋላ ማርሻ አስገብተን ወደ ኋላ ያለውን መኪና ሙሉ በሙሉ ስናየው እንቆማለን። መሪውን ቀጥ እናደርግና የኋላ ጎማችን የፓርኪንጉን መስመር ሲደርስ እንቆማለን በድጋሚ። ከዛም ሙሉ በሙሉ ወደ ግራ መሪያችንን ጨርሰን ወደ ኋላ ከተጠጋም በኋላ መኪናችን ቀጥ ሲል አቁመን መሪያችንን ቀጥ እናደርገዋለን። ከዛም ውስጥ ባለው ስፖኪዮ የኋላ መኪናችን የግንባር መስታወት ሙሉ በሙሉ ሲገባልን እንቆማለን። በሁለቱ መኪናዎች መካከል ለመግባት ደግሞ መኪናችንን ጠጋ አድርገን የፓርኪንጉ መስመር ከስፖኪዮ ጋር ስትሬት ሲሆንልን ሙሉ በሙሉ ወደ ቀኝ መሪያችንን እንጠመልላለን። እናም ሌላኛውን የፓርኪንግ መስመር ስንመለከትና የፊተኛውን በር እጀታ ትይዩ ሲሆን መሪውን ሙሉ በሙሉ ወደ ግራ እንጨርስና ወደ ኋላ እንገባለን። መሀል ላይ ስንሆን መሪ ቀጥ እናደርጋለን። ወደ ኋላ ፓርክ ስናደርግ የኋላ በር መያዣችን ከጠርዙ ጋር ስትሬት ሆኖ በስፖኪዮ ስናየው እንቆማለን። ከጠርዙ ያለውም ርቀት ሴፍ ይሆናል ወይም አስተማማኝ ነው። ጠርዝ ላይ ደግሞ ፓርክ ስናደርግ ደግሞ መሪ ይዘን የዝናብ መጥረጊያውን ጫፍ ከጠርዙ ስትሬት ሆኖ ስናየው አሪፍ ርቀት ከጠርዙ ኖሮናል፣ እንቆማለን ማለት ነው። ሌላኛው ደግሞ ማወቅ ያለብን ማንኛውም መኪና የኋላ መስታወቱ ላይ በስፖኪዮ ስናይ ከኋላችን ያለው መኪና ግንባር መስታወት ሙሉ በሙሉ ከገባልን አሪፍ ርቀት ኖሮን እንቆማለን ማለት ነው። ከፊት ለፊታችን መኪና ኖሮ ከኋላው ሆነን በአሪፍ ርቀት ለመቆም ከፈለግን ደግሞ ከፊታችን ያለውን መኪና የኋላ ባምፐር ከእይታችን እስኪጠፋ ድረስ ተጠግተን ልክ ሲጠፋ እንቆማለን። ብዙ ሰዎች ይህንን ጠባብ መንገድ ሲያቋርጡ ይቸገራሉ። ርቀቱን ደግሞ ካልተረዱ መኪናቸውን ይቧጭርባቸዋል ወይም ደግሞ ይቧጭርብኛል ብለው ይፈራሉ። ምክንያቱም ርቀቱን መገመት አለመቻላቸውና በራስ መተማመን አለመኖር እንደ ምክንያትነት ይጠቀሳሉ። እናም ዛሬ ለየት ያለ በጣም ብዙ ሰዎች የማያውቁትን ምርጥ የመኪናችንን ዲስታንስ በትክክል እንድናውቅ የሚረዳንን ዘዴ ነግራችኋለሁ። በመጀመሪያ የምንመለከተውን የመኪናችን ጎማ ጠርዝ እንዳይወጣ ማድረግ እንዴት እንደምንችል እናያለን። እሱም በጣም ቀላል ነው። መኪናው ከቀጥታ መስመር ላይ እንዳለ 30 ሴንቲሜትር ላይ አቁመን መኪናው ውስጥ ገብተን ደግሞ ዳሽቦርዳችን ላይ ቀጥታ መስመር መፈለግና በእሱ ትይዩ ምልክት ማድረግ፣ በምንነዳበትም ወቅት ምልክቱን ማድረግ፣ በዛኛውም ጎን እንደዛው ምልክት ማድረግና መንዳት። ዛሬው ቪዲዮ ይህንን ይመስል ነበረ። አይ ሆፕ እንደወደዳችሁ ተስፋ አደርጋለሁ። ተግባራዊ ብታደርጉት ደግሞ ትጠቀሙበታላችሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።